መልካም ተመልካቾቻችን እየተከታተላችሁ የምትገኙት የአዲስ መረጃችን ነው። ሌላው በዚህ ሳምንት ከተከናወኑ አበይት የኪነ ጥበብ ሁነቶች ውስጥ አዲስ አበባን በምስል ለማስቀመጥ ያለመ የፎቶ አውደር ኢም ተካሂዶ ነበር። አጠቃላይ ዝግጅቱን በተመለከተም ተከታዩን አጠር ያለ መረጃ አዘጋጅተናል። አብራችሁን ቆዩ። ኢቨንት ያዘጋጀው ካፕቸር አዲስ ይባላል ፕሮግራሙ። ፕሮግራሙን ያዘጋጁት ሌላ ቀለማትና ስትሪትስ ኦፍ አዲስ እንዲሁም መዘጋጃ ቤቱ በመተባበር ነው። ይሄ አውደር የተዘጋጀበት ዋናው አላማ ብዙ አላማዎች አሉት፣ ግን በዋነኝነት አንደኛ ነገር አዲስ አበባን እንደ ታሪክ ልክ በጽሁፍ እንደሚቀመጠው ሁሉ በምስል ለማስቀመጥ፣ ከዛ በኋላ ደግሞ አዲስ አበባ ውስጥ ያሉ ፎቶግራፈሮችን በማወዳደር ጥሩ የሆነውን መሸለም እና ፎቶግራፊን ደግሞ ለኮሚኒቲው ለማስተዋወቅ ነው። የፎቶ ፌስቲቫሉ የፎቶ ውድድር ነበረው። እዛ የፎቶ ውድድር ላይ የህዝብ የባለሙያና የውጭ ሀገር ዜጎችን ያካተተ የፎቶ ውድድር ነበረው። ከ1500 በላይ የሚሆኑ ፎቶዎች ገብተው ነበር። ከዛ የተመረጡት ፎቶዎች ዛሬ ለእይታ ይቀርባሉ። እዚህ ውድድር ላይ ያሸነፉት ሰዎች ቅዳሜ ጥቅምት 22 2012 ዓ.ም ተመረጡ በሸራተን አዲስ ሽልማታቸውን ያገኛሉ። እስካሁን የነበረው ሪፕቲሽን ጥሩ አልነበረም። ማለትም የተለያዩ ነጭ ፎቶግራፈሮች መጥተው በሚያነሷት ነው አዲስ አበባ እንደዚህ ነች የምትባለው እንጂ ኢትዮጵያ ውስጥ ያሉ ፎቶግራፈሮች በሚያነሱት አይደለም እንዲህ ነው የተባለው። ኢትዮጵያን ፎቶግራፈሮች ደግሞ ሲያነሱት ያለው ለውጥ ከተማቸውን ያውቁታል፣ ተወልዶ ያደጉበት ስለሆነ ዝም ብለው ኢንፎርሜሽን ሳይሆን የሚናገሩት ላይፍ ስታይል ነው የሚናገሩት። ስለዚህ እውነተኛ ይሆናል። ከዛ ደግሞ ለሁሉም ለሚኖረው ሰው ለልብ የቀረበ ፎቶ ይሆናል። እንዲህ ያለው በምስል ኑሮን፣ አካባቢን፣ ማህበራዊ ህይወትን፣ ሌላም ጉዳይ መተረክ፣ መናገር፣ መተርጎም የእይታዊ ጥበብ ባህላችን በጣም የተዘነጋው የእይታዊ ጥበብ ባህላችን እንዲያድግ ከፍ ያለ አስተዋጽኦ ስለሚያደርግ አዘጋጆቹን በጣም ልናመሰግናቸው ይገባል። Thank you.
የአውደሪ ዛሬ ቅዳሜ መክፈቻ ፕሮግራሙ ይሆናል። ከዛ በኋላ ከዛሬ ጀምሮ ለአምስት ተከታታይ ቀናት ይቆያል። ከነገ ከእሁድ ጀምሮ ፓናል ዲስከሽኖች ይኖራሉ። በተለያየ ርዕስ ለአራት ቀን የሚቆይ ፓናል ዲስከሽን ይኖራል። ማንኛውም ሰው መጥቶ ማየት ይችላል። መግቢያው በነጻ ነው።